سلام تمال كاچوچ دبرورك تغينتنال اجيگون وبي هونه تاريك كاللو عندم خلتم كهونه بيتسبگار للناس تواوك عاچو سلو ددن وندما ما توچوم عطو تادس لمنهنا عطو ملس لمنه بالالوم باند تاراسر كن يبيت سبو چاچو لآمت هاتي نورو የራሴ ህይወት መስመር ካያዘ የሌላው ምን ተዳይ ሳይሉ በተሰባዊ ሐላፊነትን በልኩ የተወጡ ያካባቢው የፍቅር መሳሌ ናቸው። የኛም እዚህ መገኘት ምክንያት በአንድ ቀን የሚከበረው የሁለቱ ወንድማማቾች ከትዳር አጋሮቻቸው ጋር የተገናኙበት 50ኛ ዓመት የጋብቻ ክብረ በዓል ነው። كسرون جمر كجماريو تولدت بنماي قبلي ونداساقس قوامي بالال اباتاچن يبيتا كنت سو نبر تنكارا نبره ب 1952 عامه مرت يسفيت ماكينا غستو انين ودزي ودا كتما اند مت ادرج كسو غار كونترات زي اندي استمرني ادرغو ودزي ساتني بقلابيت كزيام لبس سفيت جمرك እዚያ ሁለት ወንድሞችን አንድ አሁን ያለውን ከዚህ ዓለም በሞት የተለየ ደሞ የሱ ትልቅ ነበር እነሱን ይዤ ወደዚህ መጣሁ ወንድሜ የኔ ሁለተኛ ትልቄ ነው 6 አመት ይበልጠኛል በዚያ ሂደት ውስጥ እንግዲህ አዝሮ ያሳደገኝ እሱ ነው እዚያም ሲጀመር ማለት ነው እሱ እዚህ ሆኖ ባስቸኳይ ዝም ብለህ ቀጥታውን ደብረወርቅና አይለኛል ቀጥታ በ59 አመተ ምህረት ደብረወርቅ መጣ ወዲያውኑ ትምህርት ቤት አስመዘገበኝ ልብስ ምናምን አሰፋልኝ ከዚያ ጊዜ ጀምሮ አብረን አልተለያየንም እሱ ነው ይዳረኝ እንግዲህ ይዳረኝም እሱ ነው ተቀበለኝም እሱ ነው አብረን ያ ሁሉ ስንሆን አንድ ቤት ነው ያለን ካንዴ ቤት አልወጣንም ከዚያም በኋላ በ63 አመተ ምህረት ችኑ ባለቤቴ እሱ ለምኖ እኔ ምንም አላውቃትም እሷ ማታውቀኝም ያው በሱ ፈላጊነት በቤተሰብ ፈቃድ ነው እንግዲህ ያው እንደ ባህላችን እንግዲህ በሽማግሌ ያው የገሌ ተሆነዋለች ገሌ ተሆነዋለች በሚል ነው የተገናኘንና እሷ እንጃ ምትዋወቅ ሳንጋባን ተዋወቅ ሳንተዋወቅ እንዳልተጋባን አልሆንም እንደ የተዋወቅን ነው የመሰለ ሰላም ነው እንደ በጉ ሙሉ በምን አንዳ እንደዚህ ያው ሴቶች ትንሽ እንትንቀያየም ነበር በመሃል ነሱ ይፈቱታል በቃ እንደዚህ አይገን በሰላም ልጆቻችንም ሐላንም ሲያወቁ ምን ይያሉ አይጣሉ ምን አይሉ በቃ በሰላም ኖር ነዘም ብለ አንድ ላይ ነው የተበሰለበት ቦታ ነው ምን በላ በቃ ተገኘበት ቦታ ዝም ብሎ አበል ተበሰለበት ቦታ ዝም ብለን መብላት ነው በቃ እንደዚያ ነው እና እንደው በአለም ላይ ኖር ነው ምንም እንደው አንድ ልጅ ያሳድግና አይመስልን ይሄን ሁሉ ልጅ ስናሳድግ አንድ ቤት ስንኖር ኮሪደር አለው መገናኛ ክፍት የሆነ በር አለው ዝግም አይደለም በር የለውም በዚያ ማታ በዚያ እየገባን አብረን ቡና እንጠጣለን እነሱ በዚያ ገብተው ወደ ሳሎን ይመጣሉ እኔ በዚያ ገብቼ ወደ እነሱ ሳሎን እሄዳለሁ እንደዚያ ነው ሆነ እኔ ኖር በሰላም አንድ ላይ ነን ምን ኖርም አንድ ላይ ነው ምን በላም አንድ ላይ ነው አንድ ቦት ቡና ሲፈላ ቁርስ ይዘጋጃል እዚያው ቡና ጋር ቁርስ አብሮ ይበላል ምሳ ሰዓት አንድ ቦታ ምሳ ቡና ሲፈላ አብሮ ምሳ መጃው አብሮ ይበላል እንደዛ ይያል ነው እንግዲህ እስከ 80 ሁለት አመት ምር ድረስ አብረን ነው ይቀጥል በስራ አብረን ቀጥል አብረን ኖርን በቃ መጨረሻ ላይ ልጆቻችን የሱም የኔ ልጆች ለስራ ሲደርሱ ነው ልጆቻችን ዘን ለየብቻችን ስራ በምን በራሳችን ስምነት ያለ ምንም ቅርታ ያለችን ነገር ተከፋፍለን እሱም ልጆቹን ዞ ስራ ጀመረ እኔም ልጆች ጀመር ይዤ ስራ ጀመርኩ ማለት ነው የኛ የመጀመሪያም የእናት ልጆችንን እቅዳችን አንድ ላታችን እንኳን ብንሞት የቀረኖች ልጅ ለማሳደግ ቃል ገብተን ነው ይኖር ይሄን ሁሉ ነው ሲጀመረ ራሱ ወላጆቻችንም እንዲው አንድ ሆነው የኖሩ ናቸው ጥሩ ነበሩ
እናኔ የነሱ መልካምነት የነሱ ደግነት ነው የሚል ነው የኔ ሐሳብ ያው የነሱ መልካምነት እኛንም ወደ መልካም ነገር እንድንሄድ ጥላቻን እንደምንም ብለን እንድንተው ጥላቻ እንደማይጠቅም ተገንዝበን በቃ ምንም ይሁን ብንነጋገርን በየደቂቃው ምናልባት ለችም ስጋ ለብሰናል ትንሽ መነጋገር ይኖራል ወዲያውኑ ያን ነገር አናዘክርም እንተዋለን አብረን ቡና ስለምንጠጣ አብረን ምሳ ስለምንበላ ይቀራል እኔ 9 ልጆች ወልጃለሁ አራት ሴት አምስት ወንድ ልጆች ወልደናል እየሱ ደግሞ 11 ልጆች አሉ ደግሞ እነሱም የኛም ልጆች እንደኛው የታደሉ ስለሆኑ ከመጀመሪያ ሚስቶቻቸው ነው የሚቀጥሉ ሁሉም ልጅ ወልዷል ሶስትም አራትም አምስትም ስድስትም ይወለዳል አሁን ዛሬ ነው ልጅ ወልዳለች እኔ እንግዲህ አሁን ሁለት ልጆች ናቸው ትዳር ያዙ ያሉ ስድስቱ አምስት ሰባቱ ትዳር ይዘዋል እና ሰባቱም ወልደዋል ልጆቻችንም እንደዚህ አሁን እንደኛው ዝም እዚያው ሀገራ እዚያው ተሰብስቦ ማጫወት ነው አብረው ነው የሚኖሩ በፍቅር ነው ያኖሩ ልጆቻችን እስካሁን ፍቅር ነው ያለ በፍቅር ነው ያለ እንዴት እንደ ወንድም የት የወንድሙ ልጅም አብሮ በቃ አብረው ነው የሚኖሩ የሚያድጉ በጣም ደስ ይለናል እንዲሁ ሲሰባሰቡ ምን ሲሉ ደስ ብሎኛል እኔም በራሴ ሙሉ እኔ መቼም ይህንን ሁሉ ደስታ ይህንን ሁሉ አዱኛ አያለሁ የሚል ሀሳብም ህልምም የለኝም ነበር እኔ እንጃ እኔ እንደኔ የታደለ እመቤቴ ምን አድርጌልሽ ነው ተነ ልጅሽ በርግጥ አዝናለሁ አለቅሳለሁ ልቤ የዋህ ነው ግን ይህን ሁሉ አዱኛ ለእኔ አሁን ይገባኛል ምን አድርጌልሽ ነው ምን ፈጥሬ ነው የሚል ነው እኔ አሁን ያለኝ እምነት ሌላ ነገር የለም የሁለቱ ፍቅር ከሁሉም በላይ የተለየ ነው በአብዛኛው ተሳስበው ነው የሚኖሩት በፍቅር ነው የሚኖሩት ቢጣሉም እንኳን አንደኛው ትቶ ይሄዳል ከዛ በኋላ ግን ሽማግሌ በመካከላቸው ሳይገባ ምንም ነገር ሳይኖር ሲነጋገሩ ነው ማያቸው እኔ በአብዛኛው ማለት እኔ አንድ ቀን ይሄንን አደረገኝ ሲል ሰምቼ እኔ አላቅም ስለዚህ የሁለቱ ፍቅር በጣም ከሚገለጸው በላይ ነው እነት ለመናገር ያው ደግሞ ተደጋግሞ የተነገረ ነገር ነው አንድ ቤት ለረጅም ጊዜ ኖሯል በመካከል መዝጊያ የለለው ቁልፍ የለለው በር ኖሮ አንደኛው እዚያ ገብቶ እዚህ ወጥቶ ኖሯል በዚህ ሁሉ ጊዜ ውስጥ ልጅ ነንኛ እዚያኛው ቤት ሄደን የሆነ ጥፋት አጥፍተ ልጆች አጠፉብኝ ብሎ ሲካሰሱ እንኳን እኔ አይቻቸው አላቅም እኔ ከሁሉ የሚደንቀኝ የወንድማማቾች አይደለም ምናልባት ተነግሮ ከሆነ አላቅ እኔ በጣም የሚደንቀኝ የወንድማማቾች ሳይሆን የእናቶቻችን ነው እኔ በጣም የሚደንቀኝ ምክንያቱም አለመግባባት ሊፈጠር ይችላል ተብሎ የሚታሰብ የነበረው በሁለቱ መካከል ነበር እሱ ተነስቶ ለቤተሰብ ይደርሳል ተብሎ ይታሰብ ነበር ግን ይሄ አልሆነ እነሱ በጣም የሚተሳሰቡ የሚቻቻሉ አርቀው የሚያስቡ ቤተሰቡ የሆነ ነገር ይሆናል ብለው የሚጨነቁ ሰዎች ስለሆኑ እውነት ለመናገር ይሄንን ቤት የሰሩት ሁለቱ ናቸው ማለት ይቻላል እናቶቻችን ናቸው ይሄንን የሰሩት ስለዚህ እኔ ክብር ሁሉ ለነሱ ይገባል ብዬ አስባለሁ በፍቅር አንድ ላይ ተሳስበን ተዋደን የኖርን እዚህ ግቢ ውስጥ እያያ የሁሉንም ልጅ እንደራሱ ልጅ አድርጎ ማለት ነው እንደራሱ ልጅ ተንከባክቦ አሳድጎናል እና በዚህ አጋጣሚ በቃ እያያን በጣም ወደዋለሁ ያያ በጣም የዚህ ሁሉ ልጅ መሰረት ነው ማለት ይሄ ሁሉ ልጅ ስርዓት ይዞ ለዚህ ደረጃ የበቃ በተለይ በያያ ነው ሁሉንም ልጆች እንደራሱ ልጆች አድርጎ ሌሎችም ያክስት ያጎታችን ልጆች አሉ እዚህ ግቢ አብረን የምንኖር ማለት ነው ሁሉንም ልጅ እንደራሱ አድርጎ አሳድጎናል በዚህ አጋጣሚ ያያ በጣም አመሰግናለን የኛ አባት ሹፌር ስለነበረ እዚህ አይኖርም ብዙ ጊዜ እና እኛ አባታችን እንደምናይ እያያን ምክንያቱም አሁን ወጥተህ መናኸሪያ ብትገኝ የሆነ አልባሌ ቦታ ብትገኝ እሱ ነው የሚቀጣ ስለዚህ እሱ መጣ አልመጣ ነው የግድ እዚህ ቤት በጊዜ መግባት አለብህ ማንኛውንም ነገር በቃ ዲሲፕሊን ሆነህ እንድትኖር የሚያደርግ የእያያ መኖር ነው እና የሚፈልገውም ነገር ካለ እሱ ሱቅ አለ የልብስ ሱቅ አለ የሚፈልገው ቦታ ሄደን ደብተር ከፈለግን እስክሪብቶ ከፈለግን ዩኒፎርም ከፈለግን
ሂደን ይሄ ያለቀብን ያያ ይሄን አርግልን ስንለው የሚያስፈልገውን ነገር ከዛ አውጥቶ ያደርግልናል እና እኛ አባታችንን አንጠብቅም ምናልባት እሱ ሲመጣ ከቆይቶ ከሁለት ወር ከሶስት ወር በኋላ ሲመጣ ደግሞ ለሁሉም ፋሚሊ አዲስ አበባ ያለ ዘመናዊ ልብስ ይዞ ይመጣና ሁሉም ሰው ተሰልፎ እየጨፈረ ያንን ይሸለማል እንደ ሽልማት ማለት ነው ውበት እናታለም ያው እንደ እናት ይሄ እኔ ልጅ ነው ይሄ ሳይሉ በፍቅር አሳድገውናል እና ከዚህ ቤተሰብ ፍቅርን ተምሬበታለሁ በፍቅር እንድንኖር ይሄ ያጎቴ ቤት ነው ይሄ የለም ተሰባስበን ስንጫወት ቆይተን አንዱ ቤት ገብተን የተገኘውን በልተን ያው ወደ ጨዋታ መሄድ ነው ልክቴ ነበር ሁለት አባት እንዳለኝ ነው የሚሰማኝ እና ልጅ ላይም ሁለቱም እኩል ነው እንትናቸው እያያ በደንብ ልጆች ይቀጣል ጋሼ ትንሽ ለስለስ ያለ ነው ግን ሁለቱንም በቃ በጣም እንወዳቸዋለን ሁለቱንም እንዳባት እና ያለን ለሁለቱም እኩል አይነት ፍቅር ነው ያለን ሁሉን ነገር የተማርነው ከነሱ ነው የበለጠ ደግሞ ከእናቶቻችን መቻቻልን ልጆች ሲጣሉ ዝም ብሎ ማለፍ የኔ ልጅ ነው አለመባባልን ሁለቱንም ልጅ እኩል መቅጣት የተማርነው የበለጠ ከእናቶቻችን ነው ይሄም ታየው ፋሚሊ አዲስ አበባም ቢያንስ በአመት በአንድ አመት ባል ሁለት ቤት ነው እናሳልፍ ሁሉም ልጅ ማለት እንዳለ ተሰውና አዲስ አበባ መሆን ይሄን ለከነሱ ያገኘነው ፍቅር ይዘን ነው እኛ የምንኖር እና ፍቅርን ከነሱ ተምረናል ያቶ መለሰና ያቶ ተደሰ የወንድም ልጅ ነኝ ያውሱም ወንድም ልጅ እንጂ እንደ ልጅኝ ያደኩበት አድጌ ተምሬ ተድሬ የወጣሁበት ቤት ነው አሁን እናት አባት እንደሌለኝ አላስብም ምክንያቱም በፍቅር ነው ያደኩበት ቤት ነው አድጌም ተድሬበትም አለው ራሴን ችዬም ቤተሰብ እንድመራ ከነሱ ጋር ያገኘሁት አባትና እናት እንትክ ወንድሞች ከትልቆች ምክር ይህን ነገር እንዳሳካርቶኛልና የቤተሰብ በጣም ፍቅር ነው ለኔ የተለየ ስሜት ነው የሚሰጠኝ እኔም እንግዲህ ተወልጄ ያደኩት እዚህ ነው ደብረወርቅስ ነው ከአና ጋር አንድ ባችንን ከአስረኛ ክፍል ጀምሮ ነው የምንተዋወቀው ጓደኛ የነበር ነው ስለዚህ ብዙ ነገር እነሱ ያሉትን ነገር በልጅነቴም ስሰማ የነበረው የነሱን የቤተሰብ ግንኙነት ወንድማማቾችን አንድነትና ልጆችም ሲያድጉ ምን አይነት ባህሪ እንዳላቸው አሁን የተባለውን ነገር በሙሉ በፍቅር ያደጉት ነገር ሁሉ ስንሰማው የነበረው ነገር ነው ሲናገሩት የነበረው አሁን ሶስት ልጆች አሉ ለምሳሌኛ ባለቤቴ ብዙ ነገር ስታሳድግ የነሱን የእናቷን ያጎቷን የሌላውን ቤተሰብ ፍቅር የያዘችውን ነገር ተምራን እንደምታሳድግ ነው የሚሰማኝና ብዙ ሌላም ሰው ሊማርበት የሚችል ብዙ ነገር ብዙ ታሪክ እንዳላቸው ነው እንግዲህ መናገር መፈልገው ወንድማማቾቹ ኦሬዲ ወንድማማቾች ስለሆነ አብረው መኖር ይችላሉ እናቶቻችን ግን አብረው ይሄን ሁሉ ልጅ ማሳደጋቸው ችግር ሳይፈጠር ሰው በብዙ ነገር ይጋጫል በድንበር በእናምንና እነሱ ግን ምንም አይነት ነገር ሳይኖር በልጆቻቸውም ሳይጋጩ ባላቸው በምንም ነገር ሳይጋጩ መኖራቸው ይገርመኛል ስለዚህ ይሄን ነገር ለማሰብኩኝ ከሁለት አመት በፊት ግን የነጋሻ አይሆንም ነበር 50 አመት ስለዚህ 50 እስኪሆን እንጠብቅ ተብሎ አንድ ላይም የመኖራቸውን የግቢውን 50 አመት የነሱንም 52 እና 50 አመት አንድ ላይ ለማክበር አሁን አሰብን በዚህ ምክንያት ተሰባሰብን ሁላችን ያው እንግዲህ ዛሬ እንደተባለው ዋዜማ ነው ልጆቻችን ከሩቁም ከቅርብ በሙሉ ተሰብስበዋል ነገ ደግሞ በአጠቃላይ ከተማው ሰው ተጠርቷል እንግዲህ ደግሞ ያ ህዝብ እዚህ ግቢ ውስጥ ገብቶ ያው በዓሉን አክብሮ የተገኘው ጸበል ጻሪ ተቀምሶ እንዲሄድልን እግዚአብሔር አምላክ በሰላም ባላችን እንዲጠናቀቅ ነው የምናስበው።
ደሰብ የነሱ ምህቶች ይሄት የወንድም ልጅም ተጨምረው በሰፊው ሁነን በየአመት ባሉ በየቤታችን እንገናኛለን ልጆቻችን ይገናኛሉ ልጆቻችንን ለማስተናገድ ራሱ እንቸገራለን ብዙ ነን አበጣ በጣም በስተናል ወደፊትም እንበዛለን ይሄንን በአለም ደግመን እናከብራለን የዛሬ 25 አመት 75ኛ አመታቸውን ደግሞ እናከብራለን ከእግዚአብሔር ጋር እናቆያቸዋለን በእውነት ነው በጣም ደስ ብሎኛል እጅግ በጣም ላመሰግናቸው ወዳለሁኝ ያያ ጋሽ ወወይ ታለም በቃ ቃላቶች የሉ እናንተ ልጆች በመሆናችን እጅግ በጣም ነው የምንቆራው እናንተ ኑሩልን እኔ መቼም እዚህ ቤት ስመጣ 23 አመት በፊት ነው እዚህ ቤት የመጣሁትና የተደረገልኝ መስተንግዶ የተደረገልኝ አቀባበል ማሆይ እንዴት አርገው ይስሙኝ እንደነበረ ይው ወናት እንዴት አርገው እንደመረቁኝ ማንነቴን ምንነቴን ሳያውቁ እና ያ ሁሉ ምርቃት ነው እዚህ ጋር ያደረሰኝ ከዛ ደግሞ ያያ እንዴት በፍቅር ይቀበለኝ እንደነበረ ወው እንዴት ምንም ቃላት የለኝም እንዴት እንደምትወደኝ እንዴት እንደምታከብረኝ ምንም ሳትፈርድ ቀሚስ እንኳን አጭር ቀሚስ ስለብስ አረ ቀሚስሽ ሊያዳለጥሽ ነው ልባለውና ካለምን ጀጅመንት እንደዚህ ተቀብሎ የልጅን ሚስት ተቀብሎ የሚኖር እናትና አባት አለ ብዬ አላስብም። ጋሼ መሲዋ ነው የሚለኝና እሄት ይገኛል ሙሽሪት እንዴት አድርጋ ነው አንገቴ ውስጥ ገፍታ የምትስመኝ? ይሄ ሁሉ ፍቅር ከሚገባኝ በላይ ነው የተሰጠኝ። እግዚአብሔር ይስጣችሁ ክፋችሁን አያሳየኝ። ያያ ባለፈው ሲታመም በጣም ነበር የተረበሽኩት ማጣው መስሎኝና ማገባይ ነገር ውስጥ እየገባው ይሆን እንደያልኩ እንደው በጣም ኢንፍሉዌንስ ያደረኩ ወንዶቹ እንዲህ አድርጉ እንዲህ ቦታ አድርጉት እንዲህ ቦታ ወሰዱት ይያልኩ በጣም እጫን ነበር። እና እግዚአብሔር እድሜ ይስጣችሁ አንጣችሁ መኳንንትን የመሰለ ቤተሰብ የሚወድ እህት ወንድሞችን የሚያከብር የሚወድ ባልስ ደግሞ ከእናንተ ነው የተገኘው እግዚአብሔር ይስጥልኝ። አንዴ የኔ መሰለ መልካም እህት ስለሰጣችሁኝ አመሰግናለሁ። እነ መልካምን እነ ሞገስን አመሰግናለሁ። ይሁን የተገኘው በእናንተ ነው። እግዚአብሔር ይስጥልኝ። ልጆቼ ደስተኞች ናቸው ሁሉ ነገር። እማማ ምንም ነገር አትከልክል ይላሉ። እማማ አሜሪካን ሀገርም ውሰጅም የትም ውሰጅም ግን ለመስቀል ደብረ ወርቅ ለምን ይሉት እና ይሁሉ ከፍቅር የተነሳ ነው። እግዚአብሔር ያኖራችሁ። እግዚአብሔር የኛ ድል ለሁሉም ይድረሰውና ልጆች የተባረኩ እኛ ድሮ ልጅ እናት አባቱን የሚድር ቢሆን እናት አባት ቆሞ ይቀር ነበር ይባላል። ይኸው ልጅም እኮ እንዲህ ዛሬ ይድራል። ለካ ልጅም እናት አባቱን ይድራል ማለት ነው። እንዲህ አለም ታምር አለ። በእውነት በእውነት እኔ እንጃ ታምር ነው የሆነብኝ። እኔ እንዲህ ይህን እርግብግብግብግብ ብለው ይህን ሁሉ ነገር እንትን ሲሉ እኔ እንጃ ክርስቶስ ነው እንዲህ የሚያሮጣቸው ጉልበት የሚሰጣቸው እንዲሁ ጉዋ ይህን ያህል እኮ አይደሉም ራሱ። እና ይችን ሁለት ሶስት ቀን ስትተዋቸው ነፍስ የላቸው አይደክማቸው ሌቱንም ተገትረው ነው የሚያድሩ። እና
እግዚአብሔር በረከቱን ያድላቸው እንዲህ ደስ ያለ ሁሉ ያሰበው ሁሉ እግዚአብሔር ይሙላለት ዘሩ ይባረክ ይቀደስ የኛንም አካባቢ ያሳምረው አገራችንን ይባርክ ይቀደስልን።